በቅድሚያም መንግስት የጀነራል ሳዓረ መኮንንና የሜጀር ጀነራል ገዛኤ አብራ ግድያ ፍትህ ሳይሰጥ ቀርቶ በአዲስ አበባ ጎዳናዎች በእነሱ ስም መሰየሙ ከተጠያቂነት ለማምለጥና ሽፍጥ ነው ተባለ። የጀነራሉና የሜጀር ጀነራሉ ግድያዎች በተመለከተ መንግስት በአፋጣኝ ፍትህ ሊሰጥ እንደሚገባም ተጠይቋል። ቶልደ ብርሃን ሰለሞን በየአመቱ የሚከበረው ሰኔ 15 የሰማዕታት ቀን ዘንድሮም ለ32ኛ ጊዜ በተለያዩ ዝግጅቶች ተከናውኗል። በተለይም የጀነራል ሳዓረ መኮንንና ሜጀር ጀነራል ገዛኤ አበራ የአንድ አመት የመታሰቢያ መርሃ ግብር በተለያዩ ዝግጅቶች በካቴድራል ቅዱስ ገብርኤል ጽርሃ ማርያም ቤተክርስቲያን ተዘክረዋል። በጧፍ ማብራት ስነ ስርዓቱ ላይ የጀነራሎቹ ቤተሰቦች፣ ነባር ተጋዮች፣ በርካታ የመቀለ ከተማ ነዋሪዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የመርሃ ግብሩ ተሳታፊዎች መንግስት እስካሁን ድረስ የጀነራል ሳዓረ መኮንንና ሜጀር ጀነራል ገዛኤ አበራ ግዳዮች ፍትህ ሳይሰጣቸው በአዲስ አበባ ጎዳና መሰየሙ ከተጠያቂነት ለማምለጥና ሸፍጥ ነው ሲሉ ተናግረዋል። ጀነራል ሳዓረና ጀነራል ገዛኤ አበራ ግዳዮች እስካሁን ወደ ፍርድ መቅረብ ነበረበት። እኔ ዛሬ በጣም ያዘንኩት ሳዓረ ጎዳና ተውሎ መሰየም መቅረት ነበረበትና የሳዓረ ግዳዮች ግን ወደ ፍርድ መቅረብ ነበረበት። የጀነራል ሳዓረ መኮንን ያደባባይ ስም አይደለም የምፈልገው። የምንፈልገው ፍትህን ነው። ብልጽግና አሁን እየሰራ ያለው ወይ ደግሞ የዶክተር አብይ መንግስት በአደባባይ ስም እኛን ሸፍጥ እያስገባ ነው። ትግራይ ውስጥ ሙሉ አደባባዮች የነ ሳዓረ አደባባዮች ናቸው፣ የነ ገዛኤ አደባባዮች ናቸው። እኛ የሸፍጥ አደባባይ አይደለም የምፈልገው። ተይዞ ነበር ይባላል። የእሱ ውጤት እስካሁን ድረስ ፍርድ ቤት ቀርቦ የተሰጠው ቃል የለም። ቤተሰቡ በሙሉ እያዘነው ቅሬታ አለው። አሁንም የሳዓረ መንገድ ተሰየመና ለመሸፈንም ሊሆን ይችላል። የጀነራል ሳዓረ መኮንንና ሜጀር ጀነራል ገዛኤ አበራ ገዳዮች መንግስት በአፋጣኝ ወደ ፍርድ ሊያቀርባቸው ይገባል ሲሉ ቤተሰቦቻቸውና የመርሃ ግብሩ ተሳታፊዎች ጠይቀዋል። የትግራይ ህዝብና ቤተሰቦቹ፣ ልጆቹ ፍትህ ከተገኘ፣ ገዳዩ ከተገኘ ትልቅ ደስታ ነው። አንድ እፎይታ ነው። እሱ ሳይገኝ ሲቀር ግን እፎይታ የለውም። ልጆቹ ዘላለም ሰቀቅን ናቸው። ቤተሰቦቹም ዘላለም ሰቀቅን ናቸው። ልጆቻቸው እነሱ ማለት ነው። ስለዚህ ፍትህ ሊገኝ መንግስት አፋጥኖ ገዳዩ ተይዞ ከሆነ ወይም ሌሎች ተከታታይ ካሉበት አጋልጦ ማቅረብ አለበት። ሳዓረ ማለት የኢትዮጵያ ህዝብ አባት ነው፣ ጀግና ነው። በስንት ትግል በስንት መከራ ሰላምና ዲሞክራሲ ያረጋገጠ ጀግና ነው። ስለዚህ የነ ሳዓረ ገዳዮች ወደ ፍርድ መቅረብ ነበረበት። አሁንም በጽሞና እንከታተላለን። እነዚህ ጀነራሎች በጠራራ ፀሐይ ተገድለው እስካሁን መፍትሄ ያልተደረገ ጨዋታ መጫወት በጣም ያሳዝናል። እኔ ብቻ ሳይሆን የኢትዮጵያ ህዝብና የትግራይ ህዝብ በጣም ያሳዝናል። ተሳታፊዎቹ ጀነራል ሳዓረ መኮንንና ሜጀር ጀነራል ገዛኤ አበራ የተሰውለትን ዓላማ ከግብ ለማድረስ እንሰራለን ሲሉ ገልጸዋል። ከእነሱ መማር ያለብን ያው የእነሱ ጀግንነት ማስቀጠል እና ዝክር ለመዘከርና የእነሱ ታሪክ የእነሱ ጀግንነት የእነሱ አሰራር ለማስቀጠል ብለው ነው ለመዘከር ብለው ነው የመጣ ነው። የእነሱ አሰር ለመከተል ነው። እኔ የማስተላልፈው መልእክት የአብይ መንግስት ለአንዴም ለመጨረሻ ጊዜም ከሱ ፍትህ ይገኛል የሚል እምነት የለኝም። እንደኔ የእኔ እምነት እኛ የትግራይ ህዝቦች አንድነታችንን አጠናክረን ፍትህ ለማምጣት የምናደርገው ትግል ወሳኝ ሚና ስላለው ከምንም በላይ ሰላም ወዳድ የሆነ ህዝብ የኢትዮጵያ ህዝብ ጎናችን ላይ እንዲቆም መልእክት ማስተላለፍ እፈልጋለሁ።